የናሲዮል ዋሻ ጉብኝታችን ቀጥሏል። ከኦሮሚያ ባህልና ቱሪዝም ቢሮ ጋር በመተባበር የቀረበ የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ በክልሉ የሚገኙ ባህላዊ፣ ተፈጥሯዊ፣ ታሪካዊና ሰው ሰራሽ የሆኑ የቱሪዝም ሀብቶችን በማልማትና በማስተዋወቅ ክልሉን ከቱሪዝም ዘርፍ ተጠቃሚ እንዲሆን ለማድረግ በርካታ ተግባራትን በማከናወን ላይ ይገኛል። በክልሉ ባህላዊ የዳኝነት ስርዓት እንዲስፋፋ ለማድረግና ባህሉ ተጠብቆ ከትውልድ ትውልድ እንዲተላለፍ በክልሉ የተለያዩ አካባቢዎች የባህላዊ የዳኝነት ስርዓት የሚከናወንባቸውን ባህላዊ ተቋማት በማስፋፋት ላይ ይገኛል። ክልሉ ያለውን መልካም ምድራዊ አቀማመጥ መሰረት በማድረግም ቁጥሩ ከ300 በላይ የሚሆኑ ዋሻዎችን በማስጠናት እንዲታወቁ ማድረግ ተችሏል። ከነዚህ መካከል አንዱ የሆነውን የናሲዮል ዋሻን በማልማት ወደፊት በክልላችንም ሆነ በአገራችን በዋሻ ቱሪዝም ተመራጭ መዳረሻ እንዲሆን የበኩሉን ጥረት ያደርጋል። የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ ይህንን የናሲዮል ዋሻን የሚያስተዋውቀውን የውብ ሀገር ፕሮግራም እንድትከታተሉ በአክብሮት ይጋብዛል። የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ አንድ የገመድ መወጣጫ ታየኝ። ትንሽ አርካሚ ቢሆንም ቀጥዬ የማገኘው ድካሜን እንደሚያስረሳኝ በማመን ወጥቻለሁ። ሁለተኛ ሊሆን ይችላል እቺ በጣም ፈጣኝ የሆነ ትራቭል ያረኩበት ግን ደስ የሚል አይደል ወኔ ይሄ ማቆሚያም ያለው አይመስልም ቀጥሎ የምታዩት በጣም ሰፊ የሆነ አዳራሽ ነው እንግዲህ ስቴፕ ባይ ስቴፕ እየተቀያየረ ነው የሚመጣው ብቻ ደስ ይላል ቀጥላለሁ ግን ሌላ ተአምር ገጥሞኛል። አሁን ያለንበት የዋሻው ክፍል ደግሞ ቀደም ብለን ካየነው በብዙ መልኩ የተለየ ነው። በጣሪያው ላይ ተንጠልጥሎ የሚታዩት የጁስ መጠጫ የሚመስሉ ባለሙያዎቹ ሶዳ ስትሮ ይሉታል፣ እንዲሁም በዋሻው በየቦታው እንደ ትክል ድንጋይ የሚታዩ የተለያዩ ቅርጽ ያላቸው ተፈጥሮች ከሚፈጥሩት መልክ ጋር እጅግ ያስደንቃሉ። ድንጋዮቹ ራሱ በጣም ነው የሚለዩት። ቆይ እስቲ ይችላል አንድ ራንስ እቺ ባሳያችሁ። ይሄ በጣም የተለየ ነው። ምናልባትም ናስር እንደነገረኝ ይሄንን ለማስመርመር ከኢትዮጵያ ውጪ ለመላክ እንደ ክልል ዝግጅት እየተደረገ እንደነበረ ነግሮኛል። ግን በጣም ድንጋዩ ይለያል። ከዛ ውጪ ናሲዮል በጣም የሚለየው ነገር
እንግዲህ ስመጣ አይታችሁኛል። እጅግ በጣም ጠባብ ከሆነ ቦታ እየወጣው ትንሽ የሰፋ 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 ያል በጣም ግዙፍ የሆነ ሰፊ ዋሻ ላይ ነው የመጣሁት። ከዛ በኋላ ደግሞ ይቀጥላል። እስከዚህ ድረስ ግን ስንመጣ የክፍሎቹ ስፋት እየተለዩ እጅግ በጣም ማራኪ ሳሎን የሚመስሉ ማራኪ ሆቴል የሚመስሉ ማራኪ አዳራሽ የሚመስሉ እንትኖቹ ክፍሎችን ነው እያየን የመጣ ነው። እና አይ ቲንክ ኢትዮጵያ ውስጥ እንደዚህ አይነት ዋሻ ምናልባት ለመጀመሪያ ጊዜ በውብ ሀገር ተዋውቋል ብዬ ነው ማስበው። በምስልም አላየሁም፣ በምንም ብቻ ያየሁበትም ሁኔታ የለም ኢትዮጵያ ውስጥ። በምርምርም ከተገኙት ይሄ በጣም የተለየ በጣም አስገራሚ የሆነ የታደለ ስፍራ ነው። ትልቅ የተፈጥሮ ሀብት ነው። ምናልባትም ወደፊት ናሲዮል በጣም በሀገራችን ተዋውቆ በዓለም ደረጃ ብዙ ቱሪስቶች መጥተው የሚያዩት የሚጓጉለት ቦታ ይሆናል ብዬ አስባለሁ። ቢኮዝ በጣም ደስ ይላል። አድቨንቸሩ ትንሽ ፈተና አለው፣ ፈተናው ደግሞ ደስ የሚል ነው። የምታዩት ነገር የሚያስደስት ነገር ሲሆን ብትፈተኑበትም ችግር የለውም፣ የቱሪዝም አንዱ ባህሪ ነው። ጉብኝታችን እንደቀጠለ ነው። ይሄ በጣም አስገራሚ የሆነ ዋሻ ነው። በዚህ ዋሻ ውስጥ ቀደም ብዬ እንደገለጽኩላችሁ የተለያዩ አይነት ፎርሜሽን ያለው ዋሻ ነው። እዚህ ጋር እንደምትመለከቱት ግድግዳው አፈሩ ለስለስ ይላል። እዚህ ጋር ደግሞ ስትመጡ እጅግ በጣም የሆነ አይነት እብነበረድ አይነት ድንጋይ ታያላችሁ። የተለያዩ ቅርጻ ቅርጾች ናቸው የሚታዩት። እንደምትመለከቱት ወረድ ብላችሁ ደግሞ ስታዩ ትልቅ ግዙፍ አዳራሽ ነው የሚመስለው። ከዛ በኋላ ደግሞ ስትሄዱ ከዚህ በጣም ሰፊ የሆነ ክፍል ታገኛላችሁ እያለ እያለ ነው የሚሄደው። ናስር ጋር ዋሻውን ተዟዙሬ እየተመለከትኩ አፍታ ረፍት ወስደን ተጫውተናል። ናስር ሌሎ ሰላም ነው? በጣም መጣን። ምን ያህል ነው የመጣነው? አሁን እስካሁን ከበሩ ጀምሮ እስካሁን 120 ሜትር ነው። እዚህ አካባቢ እዚህ ድረስ የመጣነው? ኦኬ። ግን ያየነው እኮ ብዙ አይነት ነገር ነው። አንዱ ክፍል ጠባብ፣ ከዛ ሰፊ ሰፊ እያለ ነው የመጣነው። አሁን ደግሞ ሌላ ሰፊ ክፍል ውስጥ ነው፣ ሰፊ ዋሻ ነው የሄደው። መጀመሪያ ላይ ይሄ ኢንትራንስ ስታይ በጣም ይሄ ሰፊ
ይሄ ዋሻ ዋሻ ትልም ኦኬ በጣም አሰጋሪ ነው ውስጥ እስትገባውን እዚህ ተቀምጦ 200 ሜትር ነው የሚታየው ፊት ለፊት ይሄ ናሲል ዋሻ ይሄ ነው መስሎ ቆይ ባንተ ስም ነው አይደል ልትሰየመው አዎ አንተ ነው መጀመሪያ ይሄንን ያገኘው አዎ ቆይ አሁን በአገራችን ብቸኛው ስላላውራ ብዬ ነው ያረፈን ስለሆነ በእኛ ሀገር ውስጥ በዋሻ ምርምር ቀዳሚ ሰው ነውና እስኪ ስለራስህ ትንሽ እናውራ እሺ ምን እንደተማርክ የት እንደተማርክ ዋሻ ላይ እንዴት እንደዚህ አይነት ፓሽን እንዳገኘ ምናምን እሱንስ ንገር እሺ አዎ አንተ እንዳልከ እኔ የመጀመሪያ የዋሻ የመጀመሪያ ኢትዮጵያ ዋሻ ባለሙያ ነኝ እኔ ከህፃናት ጀምሬ ስድስተኛ ስማር ነው ምስራቅ ሀረርጌ ዞን ኮምቦልቻ ወረዳ ላይ አንደኛ ደረጃ ትምህርት ቤት ስማር ኮምቦልቻ አንደኛ ደረጃ ኒክለስ ትምህርት ቤት ይባላል አንድ ቀን የጂኦግራፊ አስተማሪ ወስዶን ወደ ዋሻ ወደ ወንጂ የምትባለው ዋሻ ሄደን ለማ የሀገሪን ውቅ የሚለው ክበብ አለ ከዛ በኋላ ወደ ወንጂ ዋሻ ስንገባ ብዙ ሰዎችም ልጆቹም ፈርቷል ይሄ ዋሻ ሲገባ ለእኔ በጣም እንዴት እንደሚገልጸው አላቅም ግን አንድ ነገር ነው ከኔ ላይ ተነሳ ኦኬ በጣም ደስ አለኝ በጣም ደስ አለኝ ልጆቹ ፈርቷል ከዛ ጀምሮ ነው ብዙ ጊዜ እኔ ከህፃናት ጀምሮ ናሽናል ጂኦግራፊ ነው ማየት የሚወደው የኔ ወንድም አለ ትልቁ እሱ ናሽናል ጂኦግራፊ ነው የሚያው እኔም ተቀምጤ እሱ ሲያይ በጣም ነው የሚወደው ናሽናል ጂኦግራፊ ከዛ በኋላ ጀምሬ አንደኛ ደረጃ ሲጨርስ ወደ ሁለተኛ ደረጃ ሲገባ ኮሌጅ ገብቼ የቤተሰብ ፍላጎት ህክምና የምንድን ነው ባለሙያ ዶክተር መሆን ማለት እነሱም እንደዚህ ነው የምፈልገው ግን እኔ ክሊኒካል ነርስ ነው የተማርኩ መጀመሪያ ላይ ከዛ በኋላ የኔ ፍላጎት ከህፃናት ጀምሮ ዋሻ ነው በዛ ክሊኒካል ነርስ ሲመረቅ የኔ ህልምም ዋሻ ስለሆነ ስፔሎጂ የሚለው የዋሻ ትምህርት ምንድን ነው ብዬ ራሴን ጠይቅ ከዛ በላይ ኢንተርኔት ላይ መፈለግ ጀመር ስፈለግ ስፔሎጂ ይላል ስፔሎጂ ራሱ መናገር በጣም ከበደኝ ቃሉ ይከብዳል ከዛ በኋላ ስፔሎጂ ማለት የዋሻ ሳይንስ ጥናት ስለሆነ ከዛ በኋላ ትንሽ ትንሽ ሂንት አገኘው የት ቦታ ነው የሚማረው ብዬ ፈለግኩ ኢትዮጵያ ውስጥም የለ ውጭ ሀገር አልቢኖ ኢታሊያኖ ኢንስቲትዩት የሚለው አገኘው ሲያገኝ በጣም ውድ ነው መማርም በዩሮ ነው በዛ ጊዜ ገንዘብም ቤተሰብም ብዙ የለኝ እልም እናቴ የኔ አባት ፍላጎት ሐኪም መሆን የኔ ፍላጎት የዋሻ ባለሙያ መሆን ነበረ እዛ በኋላ ይሄ ዲስታንስ ጀመርኩ ዲስታንስ ሳይ በጣም በዩሮ ሶሊዮን በጣም ከብደን ነበረ ከዛ በኋላ አባቴን ፈርቼ እናቴ ጋር ተነጋግረን ብዙ ገንዘብ ስለሆነ ከባንክ ገንዘብ እናቴ የካርታ ቻርጅ ነው የተማርኩ ኦኬ ዋው ከዛ በኋላ እዛ ነው የመጀመሪያ ጊዜ ዲስታንስ 3 አመት ከተማርኩ በኋላ እዛ ስመረቅ ሴት ቪዛ አግኝቼ ጣሊያን ኤምባሲ በዛ ሳዳም ጊዜ መስለኛ ሙስሊም በጣም አስቸጋሪ ነው ውጭ ሀገር ለመሄድ አልሄድኩም ድጋሜ ፈረንሳይ እዛ ፈረንሳይ ነው የተማርኩ ፈረንሳይም 2 አመት ነው የተማርኩ ይሄ ሊዮን የኢንስቲትዩት ኦፍ ፈረንሳይ እዛም ተማርኩ ከዛ በኋላ ተመለስኩ 3ኛ ላይ ጀመር አንድ አመት ጀርመን ነው የተማርኩ ከዛ ስማር ወደ ሽልማት አገኘው 36,000 ዩሮ ሽልማት አገኘች 4ኛ ነው የወጣው ገንዘብ ሲያገኝ የዋሻ ማቴሪያል ገዝቼ ወደ ሀገሬን ተመልሼ አሁን ከዛ ጀምሮ
ከዛ በኋላ ኦሮሚያ ባልና ቱሪዝም ላይ መስራት ጀመር። እስካሁን ወደ 340 ዋሻዎች ይሆናል ግን ከዛ ውስጥ አሁን ወደ 328 ሁሉ ግዜ ዋሻ ስትጥና ስታደርግ ይሄ የቱሪዝም የሚሆነው የቅርስ የሚሆነው ነው የሀገር የሚሆነው ቅርስ ነው ያንተ ለለሶም ምታሰጣ። ስለዚህ እስካሁን የ328 ነው ዋሻ ትልቁ ዋሻ። ይሄ ዋሻ ከነዛ ከናሲውል ነው ትልቁ አይደለም? አሃ እቺም ይበልጥ ማለት አይደለም? አዎ አሁን እንደ ሀገሪቱ ኢትዮጵያ ውስጥ ይሄ ረጅም ዋሻ ሶፍ ማር ነው 15.1 ነው የምታገኘው ግን ከዛ በኋላ ጥናት አድርገን ወደ 15.5 ነው ሶፍ ማር። ግን ሰው ሲያይ ሶፍ ማር ቀጥታ ነው 15.5 ነው የሚመስለው ይሄ እንደዚህ አይደለም። 360 ነው ሶፍ ማር ነው 15.5 እንደዚህ ከሁሉ ከአየመቆ ተነስተው ሁሉ ቃላማ መውጣት 1.5 ነው አንደርግራውንድ 2.4 አለ። ስለዚህ ይሄ ወደ 328 ውስጥ ቆንጆ ዋሻ ናሲዮናል ዋሻ ነው። ናሲዮናል ማለቀ የለውም። ምሽቱ እየገፋ ሲሄድም ሌላ የዋሻውን አስደናቂ ቦታ ለማየት ፈልገናል። ጉዞ ጀመርን። ሌላ ደግሞ ድንቅ ተፈጥሮ ገጥሞናል። እንደ ህፃን ልጅ መቦረቅ የሚያስናፍቅ ቦታ። ብዙ ጊዜያችንን ነው እዚህ ውስጥ ያሳለፈን ያለ ነው። ደስ ይላል ዋሻው ውስጥ ያለ አይመስልህም? ሙቀት የለውም እና ደሞ አፈጣጠሩ በራሱ በጣም ይለያልና ይሄ ምናምን አየሁ አይደል እንትን ይሄ የእንትን ኢንፎርሜሽኖች አሉ አይደል የዋሻ ይሄኛውን እንዴት ነው መንገልጸው? ይሄ ብዙ ጊዜ ኢትዮጵያ ውስጥ ዋሻዎች አሉ ግን ሁሉም ዋሻ አይደለም። ዋሻ ያለው ጂኦሎጂካሊ ብዙ ጊዜ ላይምስቶን ያለው ነው የጂኦግራፊካሊ ሲታይ። አሁን ወደ ከኦጋዴን ጀምሮ ሁለቱም ሀረርጌና ባሌ አርሲ ብዙ ዋሻዎች ይገኛሉ ከላይምስቶን የሚፈጠሩ ዋሻዎች። ሌላ ቦታ እንደ ሀገራችን ወደ አንታሎ ላይምስቶን የሚገኙ ወደ ትግራይ አካባቢ ነው ግን ሌላ ቦታም ዋሻ አለው። ዋሻ ያለው ማሜድ ነው ቤተክርስቲያን ውስጥ የሚገኙ ዋሻዎች አሉ። ይሄ ከአሁን ሶር አካባቢ ሲታይ ደንገዋጭ ሲታይ ዋሻዎች አሉ። እነሱ ዋሻ አይባልም። ይህ ዋሻ እንደ አለምም ብዙ ጊዜ የውጭ ዋሻዎች ሲታዩ ከላይምስቶን የሚፈጥረው ነው። ይሄ ከላይምስቶን ዋሻ የሚፈጥረው ስታላክታይትና ስታላክማይት ነው የምታገኘው። ስታላክታይት ማለት ከላይ ወደታች የሚወርዱ ይሄ ለዚህ የሚንጠለጠለው ማለት ነው። የሚንጠለጠለው ነው ስታላክታይት ከታች ወደ ላይ ከላይ ሄዶ የሚገጥመው ማለት ነው። ይሄ ዋሻ 328 ውስጥ 300 ዋሻ ውስጥ የሚገኙ ዋሻ ውስጥ በአንድ ዋሻ ውስጥ በዚህ ዋሻ ውስጥ ነው የምታየው። ስለዚህ ይሄ የተለያዩ ኢንፎርሜሽን አለው። ይሄ ከኔ ላይ የሚገኙ ነጩ
ይሄ የጁስ ቱቦ የሚመስለው ሶዳ ስትሮ ነው። ስትሮ የሚመስለው አዎ፣ ሶዳ ስትሮ ይባላል። ኦኬ። ይሄ የዓለማችን በዩኒስኮ የተመዘገበ 9.2 ነው። እዚህ ውስጥ ያለው አሁን ወደ 5.8 ነው። ኦኬ። ገና ይሄ ዋሻ አክቲቭ ስለሆነ ያድጋል። ስለዚህ ለወደፊትም ይሄ ወርድ ደረጃ ትልቁ ሊሆን ይችላል አሁን ከተመዘገበ። ስለዚህ የተለያየ ክረሮች ታገኛለህ። አሁን ከታች ከመሬት ተነስቶ ወደ ላይ አሁን ፊት ለፊት እናያለን። ከትንሽ በኋላ 19.2 ነው ወደ ላይ ከመሬት። ይሄ ዋሻ ከበር ጀምሮ እስካሁን ጥናት የተደረገ ካርታ ያለው 500 ነው። እኔ ከዛ በኋላ ጥናት ያደረግ 530 ነው። ናሲኦል ድንቅ የተፈጥሮ ዋሻ ቢታይ የማይሰለች ልብን የሚያሞቅ ለዋሻ ቱሪዝም አፍቃሪዎች ልዩ የሆነ ስሜትን የሚፈጥር የሀገር ሀብት ነው። በዋሻው የነበረን ጊዜ አስደሳች እንዲሆን በዋሻው ውስጥ ኤሌክትሪክ ገመድ በመዘርጋትና ማብራት በማመቻቸት አብረውኝ የነበሩ የአካባቢው ነዋሪዎች ምስጋና ያንሳቸዋል። ናሲኦል በዓለም ታውቆ ከቱሪስት ጋር ቀን በቀን በዚህ መልኩ ማሳለፍ ይናፍቃቸዋል። ውብ አገርም መቼም ስራችሁን አይረሳውም።
ቱሪዝም ራሱ በጣም የተመቸ ዋሻ ነው ማለት ይችላል። ምክንያቱም የዋሻ ቱሪዝም እንደምታውቁት እኛ ሀገር ውስጥ ብዙም የተለመደ አይደለም። ነገር ግን ሌላው ዓለም ላይ እጅግ በጣም የሚወደድ በጣም አድካሚ ነው። ግን አሁን እንደምታውቁት ቅድም ስገባ እንዲያል ነበርኩ ግን ሶታ እንደምታውቁት ነው። ግን ውስጥ የደሞ ያለው ደስታ ሌላ ነው። ስለዚህ የቱሪዝም አንዱ ጥቅሙም እሱ ነውና ወደዚህ አካባቢ መጣችሁ ማየት ትችላላችሁ። ዋሻን መጎብኘት የምትወዱ ቱሪስቶች ከዛ ባሻገር ያከባቢ ማህበረሰብ በጣም የቱሪዝም ፍላጎት እንዳለው ቀድም ከመጣው ጊዜ ጀምሮ ያየሁት ነገር ይመስክራልና ስለዚህ መጣችሁ ይሄንን ቦታ ምናልባት ትንሽ መሰረተ ልማቶች ይቀራሉ። እነሱ ነገሮች እርግጠኛ ነኝ በክልሉ መንግስት ባጭር ጊዜ ውስጥ የመንገዱ ምንም ጉዳይ ይፈታል ብዬ አስባለሁ። ምክንያቱም ይህ ቦታ በጣም ትልቅ ቦታ ነው። እንደ ክልልም ለቱሪዝም ትልቅ ገቢ ማስገኘት የሚችል ነውና ይህንን ነገር እንዲደረግኛም እንደው በሀገር መልእክታችን እናስተላልፋለን። ከዚያ ውጪ ግን በቃ የተሰማኝን ነገር ልነግራችሁ አልችልም። የዋሻውስ ቆይታችንን አጠናቀን ስንወጣ የሚጠብቀን የቶኩም አብልሱማ ነዋሪዎች የባህል ጫወታ ነው። እኔ ዘሪሁን እባላለሁ። ዘሪሁን ግርማ እባላለሁ። ውብ ሀገር የሚል የቴሌቪዥን ፕሮግራም አዘጋጅ ነኝ። በሙያዬ ኢትዮጵያ ውስጥ ያው የቱሪዝም ጋዜጠኛ ነኝ። ብዙ ሰው የሚያገኝ በዛ ነው። አይ ከየት መጣ? እኔ ከአዲስ አበባ ነው የመጣሁት። ምን ለማድረግ ነው የመጣ? ምን ለማድረግ የመጣው ይመስልሻል? እንዳልሽ የመጣሁበትን ነገር በጣም ወድጀዋለሁ። የመጣሁት ደግሞ ናሲዮን የሚባል ዋሻ ብዙ ጊዜ ሲወራ ስለሱ ሰማለሁ እና እሱ ለማየት ነው የመጣሁት አንድ። ሌላ ደግሞ ደስ ማህበረሰብ ጋር መጥቶ ባህልን ማየት እንደዚህ አይነት ነገሮችን አብሮ የማሳለፍ በጣም ፍላጎት አለኝ። ለባህል ትልቅ ክብር ስላለኝ አንድ እሱንም ለማየት ነው የመጣሁት። እኛ አንተ መምጣት በጣም ደስ ብሎናል። እንኳን ደህና መጣ። ባህልን የኛ ባህልም በደንብ እናሳያለን። እናመሰግናለን። ደስ ብሎናል ማለት ፈልጋለሁ። አሁን በናሲኦል ምሽት ነው። እሳቱ ተቀጣጥሏል። ሁሉም ከያለበት ተሰብስቧል። ወንድ ሴቱ ተሰብስቦ የባህል ጫወታ ለእንግዳው ያሳያል። በናሲዮን ምሽቱ እንዲህ ያልፋል። የተወደዳችሁ ተመልካቾቻችን እንግዲህ መልካ ያቤሎ ወረዳ በሚገኘው ናሲዮን ዋሻ ነው የምንገኘው። ከዋሻው ወንዶችን ባሻገር እዚህ አካባቢ ያሉ ማህበረሰብ ክፍሎች ምሽታቸውን እንደዚህ በአማረ መልኩ ያሳምሩላቸዋል። የተለያዩ ባህላዊ ጨዋታቸውን እየተጫወቱልን ነው የሚገኙት። እዚህ አካባቢ ለሚመጣ ቱሪስት እነዚህ ምሽት ላይ ደስ የሚል ጊዜ እንድታሳልፉ የራሳቸውን ባህል ይጫወቱላቸዋል ማለት ነው። እኛም እዚህ ካምፓይር አድርገን ከዚያ ባሻገር በባህል ጥሩ ጊዜ እያሳለፍን ነው የምንገኘው። በናሲዮል ከዋሻው ባሻገር በዙሪያው ያለው ጫካ ማራኪና በውስጥ የተለያዩ የዱር እንስሳቶች የሚገኙበት ሲሆን አካባቢው ወደፊት በክልሉ አንዱ ጂኦፓርክ ሆኖ ለማገልገል ስራዎች ከተሰሩበት ሰፊ እድልም ይኖረዋል። የናሲዮል ዋሻ የሚገኝበት ቦታ ብዙ ልማት ይፈልጋል። በቀጣይ ይህንን አካባቢ በርካታ ቱሪስቶች መጎብኘት ይችሉ ዘንድ ዋናው መስህብ ተገኝቷል። ቀሪ የመሰረተ ልማት ስራዎችን ለመስራት የወረዳው አስተዳደር ከፍተኛ ፍላጎት ያለው መሆኑን የወረዳው አስተዳዳሪ ተናግረዋል። ናሲዮል ስራ ከጀመረ ጥናት ከጀመረ 4 ዓመት ነው። በዚህ 4 ዓመት ውስጥ በቶኩማ ብልሱማ ቀበሌ ውስጥ ህብረተሰቡ ተባብሮ መንገድ ለመስራት ሴትም ሳይል ወንድም ሳይል ወጣቶቹ ሁሉ ተሰብስቦ ሼካ ሁሉ ተሰብስቦ 6 ኪሎ ሜትር በህዝብ ተሳትፎ ነው የሰራው። መጀመሪያ የቶኩማ ብልሱማን ማህበረሰብ ማመስገን በጣም ወዳለው በህብረተሰብ ስራ ተሳትፎ ነው እዚህ ደረጃ ደረሰው። እሺ እኛ እኔም እንደ ወረዳ አስተዳደርና የኔ ካቢኔዎቹ ይህንን
ለቱሪስት ማስቦ ቦታ ስለሆነ እንም በተለይ ድጋፉ በጣም ተብብር እና ቁርጠኝነት በአመራራችን ሁሉ እዚህ ተገኝተናል። ካሁንም በፊቱን ህዝብን ተአስተባብሮ ልማት ነው ብሎ እዚህ አሳይቷል እዚህ ወጥቶ። ስለዚህ አሁን እኛ አሁን እዚህ ናሲዮን ልማት ላይ መልካ በሎ ተወላጅ ሁሉ ውጭ ሀገር ያለው ውስጥም ያለው ተአስተባብረን እያንዳንዱ ካለን ሀብት ካፈረነው ሀብት ድጋፍ አድርገን ይህንን እንዲለማ እናደርጋለን ማለት ነው። አካ ነማ ሆልከ ከና ዱፌ አማ ሰኔ ዳወቴ በቲ ሆልከ ሆን ባዬ ነማ ገመቺሳ ሆልከ በሬዳ ኦሮሚያ ከይሳ ቆራታ ማንከይሳ ኢሳ ሜዳ ጋፊ ሰደርካ ዱራት አረጋሙ ተውሳ ዋሻውን ጎብኝቶ እንደወጣ ሰው በጣም ተደስቻል። በኦሮሚያ ውስጥ ባራኪ ከሚባሉ ዋሻዎች አንዱ ነው። በመሆኑም ተመራማሪ ናስር ብዙ ነገር እያደረገልን ይገኛል። ከሁሉ በፊት ትልቁ ምስጋና ማቅረብ የምፈልገው ለናስር አህመድ ሲሆን ይህንን ዋሻ አግኝቶ እንድናይ አድርጎናል። ሌላው መመስገን ያለበት የቶኩማ ቢሊሱማ ቀበሌ ነዋሪ ሲሆን ሀብቱን ጠብቆ እንዲህ አቆይቶልናል። የኦሮሚያ ባህልና ቱሪዝምም ይህንን ዋሻ አስፈላጊውን ሁሉ አድርጎ ዋሻው ለጉብኝት ምቹ እንዲሆን በማድረጉ ምስጋና ይገባቸዋል። አሁን ዋሻው ተከፍቶ ትልቅ ስራዎች እየተሰሩ ሲሆን የወረዳው አስተዳደርና የቀበሌው ህዝብ በትብብር መንገዱን እየሰራ ይገኛል። ነገር ግን መንገዱ በደንብ ተሰርቶ ቱሪስቶች በማንኛውም ሰዓት ተሽከርካሪ መግባት እንዲችል እና ለዋሻው የሚያስፈልጉ ሌሎች መሰረተ ልማቶች ተሟልተው ዋሻው እንደ ክልልም ሆነ እንደ ሀገር ትልቅ መዳረሻ እንዲሆን ድጋፍ ያስፈልጋል። በጣም አስደሳችና ማራኪ ነገር አይቻለሁ። አመሰግናለሁ። misoma kharati basun dandi tibasun uji adadda hojecha jirani yechuda kanin barbadu biron adaf turuji morate akamotu manan romat yefanno adatta khannani holke hun ifane tigalu barbada dandin kha bonagarna tesenu barbada holke hun misome debe qabenya adaf turuji oromia fibiyetti tifakato isafille ka olchan yefanno adakatta khannamu barbada wantef galato mada wambredu fimidaga ragarre wanjonga የናሲዮላ አካባቢ ነዋሪዎች ቁርጠኝነት በእጃቸው ሰርተው የገነቡት መንገድ ገላጭ ነው። በቀጣይ በየትኛውም መንገድ ናሲዮልን በማልማት ሂደት የበኩላቸውን ድጋፍ ለማድረግ ዝግጁ መሆናቸውንም ነግረውኛል። ስፍራው እንዲታወቅና እዚህ ደረጃ እንዲደርስ ትልቁን ስራ እየሰራ የሚገኘው የኦሮሚያ ክልል ባህልና ቱሪዝም ቢሮ ለሰራው ስራና ይህን ድንቅ ሀብት ለሀገር ቱሪዝም ሀብት እንዲሆን ላደረገው ሁሉ ውባገር ያመሰግናል። ውባገር ናሲዮል ዋሻ የወደፊቱ የሀገራችን የዋሻ ቱሪዝም መዳረሻ እንደሚሆን እምነቱ ትልቅ ነው። ለዚህም ሁሉም የድርሻውን እንዲወጣ መልእክቱን ያስተላልፋል። ቢያንከኝ የኢትዮጵያን ባሪ ደሚቲ በሬዳ ኦሮሚያን ባሪ ደሚቲ በሬዳ ስለዚህ ውባገር ጀዳሜ ውባገር በነገራችን ላይ ሀረርጌ ሲባል ያው ታቃላችሁ። ወደዚህ አካባቢ ሰው ሲመጣ እንግዳ ለመቀበል ለሰው ያላችሁ ፍቅር እጅግ በጣም የሚገርም ነው። ያየሁትም ይሄንን እውነታ ነው። እኔ ያለሁት በመስራቅ ሀረርጌ ነው። እዚህ ያለሁበት ወረዳ ደግሞ መልካበሎ ይባላል። በዚህ አካባቢ ያለው ማህበረሰብም እጅግ በጣም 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 ደስ የሚል ባህላዊ ስርዓት ያለው የራሱ የሆነ መገለጫዎች ያሉት ከዚያ ባሻገር እዚህ የሚመጣን እንግዳ ፊታቸው ላይ ብቻ ሳይሆን ከልባቸው የምታዩትን ፍቅር የሚሰጡበት ቦታ ነውና ያንን ነገር ነው ያየሁት። ስለዚህ እዚህ ለምትመጡ ቱሪስቶችም እጅግ በጣም የተመቸ ጊዜ ታሳልፋላችሁ ብዬ አስባለሁ። እነሱም ለዚህ ቃል ገብተውልኛል። ካለን ነገር በላይ ማሳየት እንችላለን፣ እዚህ ማንም ሰው መጥቶ ቢጎበኝን ደስ ይለናል የሚል ሀሳብ ነው የነገሩኝና ለነበረኝ ጊዜ በጣም አመሰግናለሁ። ጃባዳ ፋያት ኢምቤክሲስና ገላቶማ ኢሲኒንጀን የሀረርጌ ፍቅር ይናፍቀኛል። ናሲዮልን ደግሜ እስከማየው ጓጉቻለሁ። ውብ ሀገር
የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ በክልሉ የሚገኙ ባህላዊ ተፈጥሯዊ ታሪካዊና ሰው ሰራሽ የሆኑ የቱሪዝም ሀብቶችን በማልማትና በማስተዋወቅ ክልሉን ከቱሪዝም ዘርፍ ተጠቃሚ እንዲሆን ለማድረግ በርካታ ተግባራትን በማከናወን ላይ ይገኛል። በክልሉ ባህላዊ የዳኝነት ስርዓት እንዲስፋፋ ለማድረግና ባህሉ ተጠብቆ ከትውልድ ትውልድ እንዲተላለፍ በክልሉ የተለያዩ አካባቢዎች የባህላዊ የዳኝነት ስርዓት የሚከናወንባቸውን ባህላዊ ተቋማት በማስፋፋት ላይ ይገኛል። ክልሉ ያለውን መልካም ምድራዊ አቀማመጥ መሰረት በማድረግም ቁጥሩ ከ300 በላይ የሚሆኑ ዋሻዎችን በማስጠናት እንዲታወቁ ማድረግ ተችሏል። ከነዚህ መካከል አንዱ የሆነውን የናሲወል ዋሻን በማልማት ወደፊት በክልላችንም ሆነ በአገራችን በዋሻ ቱሪዝም ተመራጭ መዳረሻ እንዲሆን የበኩሉን ጥረት ያደርጋል። የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ ይህንን የናሲወል ዋሻን የሚያስተዋውቀውን የውሃ ሀገር ፕሮግራም እንድትከታተሉ በአክብሮት ይጋብዛል። የኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ